هبرا بئر درست كحساي قبر اكزابير يمن كبله ور تكمت مني مسلال ورها تكمت بولت نگر تتاوك عالج بشتنا بابا አበባው ከመስከረም የተሸጋገረ ነው ምክንያቱም ወርሃ ጽጌ ወይም ያበባው ወቅት እየተባለ የሚታወቀው ከመስከረም 26 ቀን እስከ ጥቅምት 6 ቀን ያለው ጊዜ በመሆኑ ነው። አበባ የሰላም የደስታ የመስራች ምልክት ናት። አበባ በእግዚአብሔር ዘንድም ቢሆን ልዩ ክብርና ተምሳሌት ይዛ ነው የተገኘው። እግዚአብሔር ሙሴን ታቦት ህጉን እንዲሰራ ባዘዘው ጊዜ የኪሩቤል ስዕል በተሳሉበት ጽላትና በንዋያት ቤተ መቅደስ ሁሉ በሐረግ የተጠለፈ የአበባ ጉንጉን ምስል እንዲሳለባቸው የአበባ መልክና ቅርጽ እንዲኖርባቸው በሲና ተራራ እንደነገረው በመጽሐፍ ቅዱስ ተጽፎ እናገኘዋለን። ጠቢቡ ሰለሞንም ቢሆን የዚህ አይነት ተመሳሳይ ተግባር ያከናውን ነበር። ንጉሥ ሰለሞን አበባን በእጅጉ ያደንቅና ያፈቅር ነበር። አበባ ከመውደዱ የተነሳም አበባ በማያብብበት ወይም በማይኖርበት ወቅት አበባ የማድነቅ ፍላጎቱ እንዳይቋረጥበት ሲል የተለያዩ ኅብረ ቀለማት ባላቸውና በአበባ ቅርጽ የተጠለፉ ባህር ክር የተዘመዘሙ የወርቅ ዘቦ አልባሰ መንግስት በመልበስ በአደባባዮችና በቤተ መቅደሱ ለሕዝብ ይታይ ነበር። ጌታችንና መድኃኒታችን ኢየሱስ ክርስቶስ በዚህ ዓለም በሚያስተምርበት ወቅት ሰለሞን በዚያ ሁሉ ክብሩና ጥበቡ ከአበቦች እንዳንዱ እንኳ አላጌጠም በማለት የአበቦች መዓዛና ጉበት ተወዳዳሪን ደሌለው አረጋግጧል። ቅዱስ ያሬድ በድርሰቱ ያበባ ማዛና ፍሬ ለቅድስ ድንግል ማርያምና ለልጇ አለጌታችን ወዳንታችን ኢየሱስ ክርስቶስ የንጽህናና የቅድስና መገለጫ ለቅዱሳን የሃይማኖትና የስነ ምግባር ተምሳሌት ያደረገ ያቀርበዋል። ከቅዱስ ያሬድ በፊትና በኋላ የነበሩ ነቢያትና ሐዋርያት በኋላም ሊቃውንተ ቤተክርስቲያን ትንቢታቸውንና ትምህርታቸውን በወይንና በሩማን አበባና ፍሬ እየመሰሉ ሃይማኖትን በአበባ ምግባርን በፍሬ እያመሳጠሩ አስተምረውበታል። ከዚህ ውጪ ሰዎች አበባን ለደስታ፣ ለፍቅር፣ ለታማኝነት ለምስጋና መገለጫነት ለህሙማንና ለስረኞች ማጽናኛነት ይጠቀሙበታል። አበባ ለሐዘን ጊዜም ያገለግላል። ምክንያቱም አበቦች ቶሎ የሚረግፉ በመሆናቸው ለሰው ዕድሜ እጥረትና ለስጋር ጋፊነት ምሳሌ ሆነው ስለሚቀርቡ ነው። በነገራችን ላይ በዓለማችን ከ250,000 በላይ የአበባ አይነቶች ወይም ዝርያዎች ሲገኙ ከነዚህ መካከል ከ11,000 በላይ በሀገራችን ይበቅላሉ። የጥቅምት ሌላው መለያ እሸት ነው። ወተትና ቅቤ እንደ ልብ የሚገኝበት ወርም ይህችው ጥቅምት ወር ናት። ምን ይሄ ብቻ? ጥቅምት የማር እመቤትም ናት። ያውም የማር እሸት። ማርን መቁረጥ በጥቅምት፣ እህልን መቆጠብ በጥቅምት የሚሉት የሀገራችን ተረትና ምሳሌዎች በጥቅምት ሁሉም ነገር የተትረፈረፈ ብቻ ሳይሆን ምርጥ ምርጡ የሚገኝበት ወር መሆኑን ያሳያል። በአንጻሩ ሁሉም እንደ ልብ ተገኘ ብሎ ማባከን እንደማያስፈልግ ይጠቁማሉ። ልጅን በጡት እህልን በጥቅምት የሚለው ምሳሌም የዚህ ተመሳሳይ ነው። ልጅ በሕፃነቱ በወጉና በስርዓቱ ካልያዙት ካልመገቡት፣ እህልንም በጥቅምት ካልቆጠቡት ልጁም ሲያድግ መልካም ዜጋ አይሆንም። በጥቅምት በቂ ምርት ያፈሰ ገበሬም ያገኘውን ምርት በስርዓቱ ቆጥቦ ካልያዘው ሰኔና ሐምሌ ሲመጣ መራቡ መሰደዱ አይቀርም ነው ምስጢሩ። ጥቅምት ማሩ አበባው እሸቱ ብቻ አይደለም ታይቶም ተበልቶም የማይጠገበው። የወንዝ ውሃም ቢሆን ከምን ጊዜም በላይ የሚጠራው በጥቅምት ነው።
چگرو یتکمت وها فلاگیو تنش نو وها یتکمت نبرش معانه بتتاش مکر یدها نبرش معانه بسماش اندیلو مار کتکمت لیلا بهدار می قرطال بیخونم کهدار ماری لک یتکمت مار مدانی تنه تندالو یتامنال باگر بیت مار اندیهو بتگنیره تای قرطم ለምሳሌ በጥቅምት ወር የሚቆረጠው በጥቅምት 17 ቀን በቅዱስ እስጢፋኖስ ዕለት ሲሆን በህዳር ወር ደግሞ ህዳር 12 ቀን በቅዱስ ሚካኤል ቀን ነው። ጥቅምት 17 ቀን የአበባ ወቅት የሚያበቃበት ቦታውን ለፍሬ የሚያስረክብበት ጊዜ ነው ተብሎ ይታመናል። ጥቅምት ከአበባና ሼት ሌላ በበረከታ ጉዳዮችም ትታወቃለች። አዋፍ በመስከረም ወር የጣሉትን እንቁላል ፈርፍለው ከጫጭቶቻቸው ጋር በየጥሻው የሚርመሰመሱበት ፍራፍሬና ጥራጥሬ እንደ ልባቸው እየተመገቡ በጋራና በተናጠል የሚዘምሩበት የቤት እንስሳትም በየቃርሚያው የተረሳ የሳር ሼት በመብላት የሚሰቡበት በአጠቃላይ የቤትና የዱር እንስሳት በጋራ የሚፈነጥዙበት ወር ነው። ያገሬ ሰው የተገበ ሰው ሲያጋጥመው እገሬ የጥቅምት ወይፈን ሆነ ማለቱ ለሲሁ ነው። ወሻን ጨምሮ በርካታ የቤት እንስሳት የጫጉላ ጊዜያቸውን የሚፈጽሙት ይሄው ያበባና የሸት ሰሞን ወርሃ ጥቅምት ነው። ጥቅምት ገበሬው የድካሙና የልፋቱ ዋጋ የሆነውን የምስራች የሚቀምስባት እጆች የሚፋፉባት ያበባና የፍሬ ብቻ ሳይሆን የምርት ሲሳይ የሚታፈስባት ወርም ናት። አረ እንደ ጥቅምት የታደለ ማን አለ? ሌላው ቢቀር በጥቅምት ወር የተቆረጠ ዛፍ አይነቅዝም። በሌላ በኩል ጥቅምት ነፋስ የሚበዛበት ወቅትም ነው። ለዚህ ግን ራሱን የቻለ ምክንያት አለው። በክረምት ወራት ውሃ ጠግቦ የባጨው መሬት ጠፈፍ እንዲል ያሸተው አዝመራ ጎምረቱ አፈርቶ በቶሎ እንዲደርስ ወይም እንዲበስል ነፋሱ አስፈላጊ ነው። የጥቅምቱ ነፋስ ታዲያ ብቻውን አይመጣም። ውርጭና ብርድን ባጃቢነት ይዞ ነው ከተፍ የሚለው። በጥቅምት አንድ አጥን የሚባለውም ይህን ኃይለኛ ብርድና ውርጭ ለመከላከል ስጋ መመገብ አስፈላጊ መሆኑን ለመጠቆም ነው። ጥቅምት ፈጥነው የሚደርሱ የእህል አይነቶች ለምርት የሚደርሱባት፣ የአዲስ እህል እንጀራ ጠላና በሱ የሚቀመስባት ወር መሆኗንም አለመርሳት ነው። ከዚህ በተረፈ ጥቅምት በርካታ ታሪካዊና መንፈሳዊ ክንዋኔዎች የተፈጸሙባት ወር ናት። ዋናው ነውቹ የሚከተሉት ናቸው። ጥቅምት 2 ቀን ቅዳሴ ማርያምን የደረሱት አባ ሕርያቆስ ተወለዱ። ጥቅምት 4 ቀን አብርሃ ወአጽብሃ ተወለዱ። ጥቅምት 6 ቀን ነብዩ ሄኖክ ወልደ ሴት የተሰወረበት ቀን ነው። ጥቅምት 6 ቀን እንዲሁ አቡነ ጴንጠሌዎን ከዘጠኙ ቅዱሳን አንዱ ያረፉበት ቀን ነው። ጥቅምት 12 ቀን ዳዊት በነብዩ ሳሙኤል እጅ የነገሰበት ቀን ነው። ጥቅምት 13 ቀን ሰማዕቱ ያዕቆብ ያረፈበት ቀን ነው። ጥቅምት 14 ቀን ቅዱስ ገብረ ክርስቶስ ያረፉበት እንዲሁም አቡነ አረጋዊ ያረፉበት ቀን ነው። ጥቅምት 15 ቀን የቅዱስ ጳውሎስ ረድ የነበረው ሲላስ ያረፈበት ቀን ነው። ጥቅምት 16 ቀን አባ ጳውሊ አብይ የመነኮሱበት ቀን ነው። ጥቅምት 17 ቀን 2116 የደብረ ዳሞ መነኮሳት በካቶሊካውያን የታረዱበት ቀን ነው። እንዲሁም ሰማዕቱ ቅዱስ እስጢፋኖስ የተሾመበት ጥቅምት 18 ቀን 3 ደቂቅ ያረፉበት፣ ጥቅምት 20 ቀን ዮሐንስ ሐጺር ያረፈበት፣ ጥቅምት 22 ቀን ወንጌላዊው ሉቃስ በስማትነት ያረፈበት፣ ጥቅምት 23 ቀን 1956 ዓመተ ምህረት የኢትዮጵያ ቴሌቪዥን ስርጭት የጀመረበት፣ ጥቅምት 24 ቀን የንጉስ ቆስጠንጢኖስ ልደት
ጥቅምት 28 ቀን ጻድቁ ኖህ የተወለደበት እንዲሁም አባ መቃር ያረፉበት ቀን